በአብ ወልድ መንፈስ ቅዱስ ስም ሰላም ላችኋለሁ እግዚአብሔር ልጆች። ይሄ እንግዲህ የማርያም ምንጭ የተባለው በናዝሬት ከተማ ከሚገኙ ቅዱሳን መካናት ስፍራዎች ገዳማት አንዱ ነው። መቤታችን ቅድስት ድንግል ማርያም እና በጊዜ የነበሩ የናዝሬት ከተማ ሰዎች ውሃ ይቀዱበት የነበረበት ቦታ ነው። ማርያም ምንጭ ተብሎ ይጠራል። ማርያም ምንጭ የተባለው ምንጩ በመቅደስ ውስጥ ዛሬ ድረስ ስለሚገኝ ነው። ውሃ ልትቀዳ መጣ ሰላምታ መስማቷን እናውቃለን። እና ይሄ ይመስላል የገዳሙ ቦታ። ማርያም ምንጭ ይባላል። ማርያም ምንጭ ማርያም ተቀላ ድንግል ማርያም ተቀላበት የነበረው ቦታ ነው። በውስጡ የእመቤታችን ምንጭ ስላለ በቧንቧ ጠልፎ አስተካክሎ መቅደስ ውስጥ እንዲወርድ አድርገውታል። ህዝብ ገብቶ ተሳልሞ ጸልዮ ከጸበሉ ቀርቶ ይመለሳል። እንግዲህ የእግዚአብሔር ብሩካን ቅዱሳን ስራ እየሰሩ ነው የጠሩት። ሙሴ በኮሬብ ቁጥቋጦ ሲነዳ አይቶ ቁጥቋጦ ሳይቃጠል አይቶ ተደንቆ ጠጋ ሲል የማናግርህ እኔ እግዚአብሔር ነኝ ያህዌ ነኝ ጫማህን አውልቅ በማለት ወደ ግብረ ተልእኮ እንደተሰጠው እንደተላከ እመቤታችንም ውሃ ስትቀዳ እንዲሁ ሰላምታ እንደሰማች ነው የሚያሳየው። ማኑሄ በእርሻው ስፍራ የመላኩ የቅዱስ ገብርኤል ሚካኤልን ሰላምታ እንደሰማ እና እረኞችን በእረኝነት ሜዳ መንጋቸውን በትጋት እየጠበቁ ሳለ የመላኩን ብስራት የጌታ መወለድ እንደሰሙ ሁሉ እየሰሩ እንጂ እየተቀመጡ ያሉ አይደለም የሚጠሩት። በጥቂቱ የታመኑ እንጂ የሚሾሙት በብዙ፣ በጥቂቱ ያልታመኑ ሰነፎች አይሾሙ። ሁልጊዜ ባላችሁ ነገር ሰርታችሁ በትታችሁ ጠንክራችሁ እለፉ። አትመረሩ። የሚያማርሩ ሰዎች ሊኖሩ ይችላሉ። የሚያባብሱ ሰዎች ሊኖሩ ይችላሉ። ድካማችሁን በከንቱ የሚቆጥሩባችሁ የሚያስቆጥሩባችሁ ሰዎች ይኖራሉ። እነሱ ስትላችሁ ብላችሁ መስተሩ ከሆነ ስራችሁን ትተዋላችሁ፣ ተስፋ ትቆርጣላችሁ። ነገር ግን እግዚአብሔርን አስፋችሁ አስባችሁ ደሞዛችሁ ፍጹም እንደሆነ የምትሰሩ ከሆነ ዋጋችሁ በሰማይ በጣም ትልቅ ይሆናል። እግዚአብሔር ለፍልክ ተልእኮ መልሶ ያዘጋጀናል፣ ያዘጋጃችኋልና እየሰራችሁ ተጠሩ። እግዚአብሔር ልጆች እንደገና ትራስዬን በጣም ደስ ብሎኛል አገኘኋት። ናዝሬት እስራኤል ናዝሬት ማርያም ምንጭ ገዳም የተገናኘ ነው። በጣም ደስ ብሎኛል። ናፍቀኸኝ ነበረ። እጅግ በጣም ናፍቀኸኝ ነበረ። ትራስዬ በጣም ደስ ብሎኛል። ደስተኛ ነኝ እኔ በህይወቴ ስላለኸኝ ውዴ አብርሆቴ አእምሮን የሚያልፈው ያንተ ምሕረት በልቤ ይከሳል እንደ ጅረት። ትራስዬ መዝሙር ነው። ራስ የመልካም ባል ይሁንልሽ። ደስ ብሎኛል ስላገኘንሽ። እሺ። እንግዲህ ውስጠኛው ክፍል የቤተክርስቲያን ውስጠኛው ክፍል ይመስላል። በጣም ጠባብ ነው። የፍልስጤም ኦርቶዶክሶች በፍልስጤም ኦርቶዶክሶች ዞታ ስር ነው የሚገኘው። ያው እንዳያችሁ ጥንታዊ ነው። ከኛ ቤተክርስቲያን ጋር ብዙ ነገሩ ይመሳሰላል። እዛ ማዶ የምታዩት በጣም ብዙ ሰው ስላለ ነው። የማርያም ምንጭ የሚባለው
የጸበሉ ቦታ ይገኛል። ይሄኛው ቤተ መቅደሱ ነው። እንግዲህ ይሄንን ይመስላል ቤተሰቦቼ። እመቤታችን ቅድስት ድንግል ማርያም ጸሎቷ በረከቷ ይድረሰን። ተባርካችሁ የምታዩ ሁሉ ባራኪ ወይ ዘላለሙ ባራኪ ልጇ ይባርካችሁ፣ ትውልዳችሁም ይባርክ። ይህን ላያችሁ እግዚአብሔር ሰላም ይድረሳችሁ።